እኔ ሲሆን ነው የሚያስፈራኝ። ስራዬ ነው ስለማውቀው አሁን አንዳንድ ማህሌ ቦታ ይኖር ይሆን እላለሁ። ገነት ምናምን አይታሰብም። ግን ሲሆን ደግሞ በጣም ነው የምፈራው። ማህሌ ቦታ ይኖር ይሆን የሆነ በሩ ተዘግቶ ራሱ ገነት ከውጪ መቆሚያ ካለ እላለሁ። በመጀመሪያ ደረጃ ለኮሜዲያን እሸቱ ያለኝን አክብሮት ልናገር ወዳለሁ። በሚሰራው ስራ ሚዲያ ላይ በሚታየው ሁሉ እጅግ በጣም አክባሪው ነኝ። ነገር ግን አሁን ወደ አነሳው ሐሳብ ስንመለስ እኔ ኃጢአተኛ ስለሆንኩኝ ሲኦልን እፈራለሁ። ገነት ማይታሰብ ነገር ነው። ነገር ግን በሲኦልና በገነት መካከል መሃል ላይ ያለ ስፍራ ቢገኝ ብዬ ሁሉ እመኛለሁ ብሎ ሲናገር እንሰማለን። እውነት ነው ወንድማችን እሸቱ። ሰው ሆኖ በኃጢአት ያልወደቀ ማንም የለም። በብሉይ ኪዳን እንኳን አባቶቻችንን ብንመለከት አብርሃምን ብንወስድ ሳራ እያለች ወደ አጋር ሄዷል፣ ኃጢአትን ሰርቷል። ኖህን ብንወስድ ኃጢአትን ሰርቷል፣ ሰክሯል፣ በዛውም ሌላ ነገር አድርጓል። ሙሴን ብንወስድ ኃጢአትን ሰርቷል። ዳዊትን ብንወስድ በዝሙት ወድቋል። ይህንንም በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ሲጠቀልለው ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። አይሁድ ቢሆን አሕዛብ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ነገር ግን በጣም ደስ የሚለው ወድቀዋል ብሎ አያበቃም። ነገር ግን ይልና በልጁም በክርስቶስ በኩል በተደረገው ቤዛነት እንዲያው ይጸድቃሉ ይለናል። እንዴት ሲባል በኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ይመጣና ጸጋው በእምነት አድኗችኋል ይለናል። ይህም ብቻ ብሎ ሐዋርያው ቅዱስ ጳውሎስ አያበቃም። ሮሜ መጽሐፍ ምዕራፍ 8 ከቁጥር 15 ጀምሮ ሲናገር አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበልንም ይላል። ከዛ ወረድ ይልና ልጆች ከሆንን ደግሞ ወራሾች ነን፣ የራሱ የእግዚአብሔር ወራሾች ነን ይለናል። በጣም ደስ የሚል ቃል ነው። በክርስቶስ በኩል ያገኘነው የእግዚአብሔርን ልጅነት ነው ያገኘነው። ልጆች ከሆንን ደግሞ የመንግስቱ ወራሾች ነን። ታዲያ በክርስቶስ በኩል የእግዚአብሔር ልጆች የሆኑ ሰዎች ኃጢአትን እንዲሰሩ ተፈቅዷል ወይ? ወይም ደግሞ በኃጢአት ሊወድቁ ይችላሉ ወይ ለሚለው ሐዋርያው ቅዱስ ዮሐንስ በመልእክቱ ሲነግረን ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ማድረግ አልተፈቀደም። ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃላችሁ፣ እርሱም ክርስቶስ ነው ብሎ ይናገራል። እዚህ ጋር ዋናው ነገር ምንድን ነው? በክርስቶስ በኩል የእግዚአብሔር ልጆች ሆነናል ወይ ነው። በክርስቶስ በኩል የእግዚአብሔር ልጅ የሆነ ሰው የእግዚአብሔር መንግስት ወራሽ እንዲሆን ስልጣን ተሰጥቶታል። ስለዚህ በመሃል ያለ ስፍራ መፈለግ መመኘት አስፈላጊ አይደለም። በክርስቶስ የሚያምን የእግዚአብሔር መንግስት ወራሽ ነው። በክርስቶስ ኢየሱስ የማያምን ሰው ግን ሲኦልን ሊፈራ ግድ ነው። እዚህ ጋር እንግዲህ ማንሳት የምፈልገው ጥያቄ ሲኦልን እየፈሩ ከመኖር ከኃጢአት ሁሉ በሚያነጸው በክርስቶስ ኢየሱስ ደም በመንጻት ወደ እግዚአብሔር መንግስት መግባትስ አይቻልም ወይ? አንዳንድ ሰዎች እንደዚህ አይነት ኢንተርቪው ስትሰሙ ትህትና ሊመስላችሁ ይችላል። ለእኔ ትህትና አይደለም። ምክንያቱም ትህትና ከተባለም የእግዚአብሔር ቃል መጽሐፍ ቅዱስ የሚለውን ነኝ ማለትና እንደ እግዚአብሔር ቃል መኖር ነው ትህትና ሊሆን የሚችለው። ከእግዚአብሔር ቃል ውጭ የሆነ ነገር ስንናገር ትህትና እንዳይመስለን። በክርስቶስ ሥራ፣ እርሱ በፈጸመው ሥራ በማመን እርሱን በመከተል እግዚአብሔር መንግሥት ወራሽ መሆን እንደምንችል መጽሐፍ ቅዱስ አስረግጦ ይነግረናል። በክርስቶስ ኢየሱስ የሚያምን እርሱ የዘላለም ሕይወት አለው። አሜን። ሲሆንም በጣም ነው ፈራው በጣም እና አንዳንዴ መሀል ላይ ቦታ ይኖር ይሆን እላለሁ ሳስብ። ጌታ ወይ ያው ገነት ምናምን አይታሰብም እና እኛ ሩቅ አይደለን ለእግዚአብሔር መንግስት። በቃ እኔ በጭራሽ እኔ ማለት ትህትና ይመስለናል፣ መንፈሳዊነትም ይመስለናል። በፊቱ መቆም እኔ እንዴት ሆኜ ልክ ነው፣ በአንተ ከሆነ ልክ ነው፣ በእኔም ከሆነ ልክ ነው። እንኳን እኛ ይቅርና የቀደሙትም ቢሆኑ በፍጹም በራሳቸው በፊቱ አልቆም። ማንም ቢሆን የትኛው ቅዱስ የትኛው ጻድቅ ያለ ክርስቶስ ደም ጸደቀ? ያለ ክርስቶስ እግዚአብሔር ሆነ? ማን ነው? ሐዋርያ ነው? ሰማዕት ነው? ማን ነው ያለ ክርስቶስ ደም እግዚአብሔር ይሆን? አለ አለ ወይ? ደሙ ያላስፈለገው የገዛ ጽድቁ ያቆመው አለ አለ? ሰምታችኋል በታሪክ? ካለም ሰይጣን የወለደው ካልሆነ በቀር የለም። ምክንያቱም ኢየሱስ ክርስቶስ የሞተው ለሰው ሁሉ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የክርስቶስ ደም የማያስፈልገው ማንም የለም። ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆኗል። በአንድነት ነው ፍጥረት የተጎዳው የወደቀ። ስለዚህ
በአንድ ነት ለወደቀው የሰው ዘር አንዱ መድኃኒት ሆኖ መጣ ጌታችን ኢየሱስ ክርስቶስ እሱም ስለ ሰው ልጆች ሁሉ ኃጢአት ራሱን አሳልፎ ሰጠ ለኮሜዲያን እሸቱ መለሰ የመዳን ትሪ የንሳ ትሪ ለማክረብ ይፈልጋለን ኮሜዲያን እሸቱ መለሰ አንተ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ከተቀበል የሚያስፈራ ነገር አይኖርም ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀበለ ሰው ለሲኦል አይፈራም ስለዚህ ለሲኦል መፍራት የመነጨው ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ስላልተቀበልክ ነው ስለዚህ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበለ ከዚህ ፍራት እንድትድን ለአንተ ትሪ ለማስተላለፍ እንፈልጋለን አፍትናዝና አላፊ ነው ነገር ግን የማያልፈው የእግዚአብሔር ቃል ነው የማያልፈው ጌታ ኢየሱስ ክርስቶስ ነው ስለዚህ ጌታ ኢየሱስ ክርስቶስ አንተን ይወድሃል ስለዚህ ጌታ ኢየሱስ ክርስቶስ የግል አዳኝ አድርገህ ተቀበለ ከዚህ ሁሉ ፍራት እንድትድን ለአንተ በድጋሚ ትሪ ለማስተላለፍ እንፈልጋለን አንተ በጎ በጎ ስራ እንደምትሰራ የታወቀ ነገር ነው ስራይን የሚቃወም ማንም የለም ስራይ ምንም ጥያቄ የለውም ጌታ እግዚአብሔርን ኢየሱስ ክርስቶስም ስሙን የሚያስከብር ስራ ነው የምትሰራው በጎ በጎ ስራ ነው የምትሰራው ምንም ጥያቄ የለውም የታወቀ ነገር ነው ነገር ግን አንዳንዴ ስራ ብቻውን አድንም ሊያድንህ የሚችለው እምነት ነው እምነት ደግሞ ጌታ ኢየሱስ ክርስቶስም የግል አዳኝ አድርገህ ስትቀበል ነው ስለዚህ ስራ ብቻ አላንተ መንግስተ ሰማያትን ለመግባት ዋስትና ሊሆን አይችልም ስለዚህ በጎ በጎ ስራ ስለሰራን ብቻ መንግስተ ሰማያትን ልንወርስ አንችልም ማለት ነው ስለዚህ እንግዲህ መዳኒ ስላልተረጋገጠ ነው አንተ ፍራት ልብ ውስጥ የገባው ማለት ነው ስለዚህ መዳኑን ያረጋገጠ ሰው የመንግስተ ሰማያትን እንድንወርስ እርግጠኛ ስለሆነ ለሲኦል አይፈራም ነገር ግን ጌታ ኢየሱስ ክርስቶስን አምኖ ያልተቀበለ ሰው መዳኑን ያላረጋገጠ ሰው ሲኦል ሊገባ ይችላል እያለ ሁልጊዜ ይፈራል ማለት ነው ስለዚህ አንተ ላለመዳኒ ማረጋገጫ ለሲኦል መፍራት ነው ማለት ነው ስለዚህ ልትከራከር ትችላለህ ምናልባት እኔ አምኛለሁ አሁንም አማኝ ነው ኢየሱስ ክርስቶስን ላምን ይችላለሁ ብለህ ምናልባት በልቤ ልታስብ ትችል ይሆናል ነገር ግን አምነህ ብትሆን ኖሮ ለሲኦል አትፈራም ነበር ለሲኦል መፍራት የመነጨው መዳኒ ስላልተረጋገጠና ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ስላልተቀበልክ ስለዚህ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበለ ከሲኦል ፍራት ሙሉ በሙሉ ነፃ ወጥተህ መንግስተ ሰማያት ወራሽ መሆንን እንድታምን ዘንድ ወደ ጌታ ኢየሱስ ክርስቶስ ለማለት እንፈልጋለን አሰማ ስላመንክ በአሰማ ስም ስላመንክ ትድናለህ ማለት አይደለም አሰማ ፍጡር ናት ሰው ናት ሟች ናት እንደ ማንኛውም ዘመዶቻችን ሞታ የተቀበረች ናት በአቡነ ገብረ መንፈስ ስም ስላመንክ መንግስተ ሰማያትን ትወርሳለህ ማለት አይደለም አትወርስም አቡነ ገብረ መንፈስም ሰው እንዳንተ ሰው ነው እንደኔ ሰው ነው ሞቶ የተቀበረ ሰው ነው ስለዚህ ሌሎችንም ቢሆን ማርያምንም ብትሆን ራሱ እሷን ስላመንክ ትድናለህ ማለት አይደለም ማርያምም ሰው ናት ሞታ የተቀበረች ናት ስለዚህ አንዳንተ ኤቪደንሱ መዳኒ ላለመረጋገጥ ኤቪደንሱ ምንድን ነው ለሲኦል መፍራት ነው ስለዚህ እዛ ያሉ ሰማዕታትን ስናመልክ መንግስተ ሰማያትን ትወርሳለህ ማለት አይደለም መንግስተ ሰማያትን ልትወርስ የምትችለው ለእኛ ሲል መጥቶ በመስቀል በሞተው በጌታ በኢየሱስ ክርስቶስም ስታምንና ስታምን ብቻ ነው በተክለ ሃይማኖት ስም ስላመንክ መንግስተ ሰማያትን ትወርሳለህ ማለት አይደለም ተክለ ሃይማኖት ልክ እንደሌና እንዳንተ ሰው ነው ኖሯል አገልግሏል ሞቷል ተቀብሯል አፍክቷል የሱ ነገር በዛ ውጪ ጌታ ልክ እንደ ጌታ ኢየሱስ ክርስቶስ ወደ ሰማይ አላረገም ለእኛ ስል ለአንተ ስል በመስቀል አልተሰቀለም ደግሞን አላፈሰስም ስለዚህ ተክለ ሃይማኖት የሚውል ሌሎች ሰማዕታት የሚባሉ በሙሉ ልክ እንደኔና እንዳንተ ሰው ናቸው ልክ እንደ ዘመዶቻችን ሞተው የተከበሩና ማንኛውም ነገር በመቃብር ያለቀላቸው ሰዎች ናቸው ያከተመባቸው ሰዎች ናቸው ስለዚህ ከመቃብር አልፎ ሞቱን ድል አድርጎ ተነስቶ ወደ ሰማይ ሄዶ በአብ ቀኝ የተቀመጠው ኢየሱስ ክርስቶስ ብቻ ነው ኢየሱስ ብቻ ነው ሊያድነን የሚችለው
እንጂ የሰማታት ስም ሊያድን አይችልም። ሰማታት የሚባሉ ልክ ምድር ላይ እንደሚያገለግሉ ነቢያት፣ ሐዋርያት፣ ቄስ፣ ጳጳሳት ሞቶ የተከበሩ ናቸው። የእነሱ ነገር ግን እዛው መቃብር ላይ አፍክቷል። ከዛ ያለፈ ታሪክ የላቸው። ስለዚህ እነሱ አንተን ሊያድኑ አይችሉም። እነሱ ማዳን ቢችሉ ኖሮ ጌታ ኢየሱስ ክርስቶስ ወደ ምድር ባልመጣ ነበር። መጥቶ ለእኔና ለአንተ አይሞትም ነበር፣ በመስቀል አይሰቀልም ነበር። ስለዚህ እነሱ ሊያድኑ ስለማይችሉ ነው እግዚአብሔር ከላይ ከሰማይ ልጅ ኢየሱስ ክርስቶስን ልኮ ለእኛ ሲል ለኃጢአታችን ሲል በመስቀል እንዲሞት ያደረገው። ስለዚህ ሊያድነን የሚችለው ጌታ ኢየሱስ ክርስቶስን ብቻ ነው። ስለዚህ አንተ እንግዲህ በተክለ ሃይማኖት በኩል በአርሴማ በኩል መንግሥተ ሰማያትን ሊገባ ይችላል ብለህ አስበህ ይሆናል። ነገር ግን በዚህ መንገድ እንደማትገባ ልቤ ራሱ ለአንተ እየነገረው ነው፣ አፌ ራሱ እየተናገረ ነው። ስለዚህ ለሲኦል ይፈራለሁ ማለት እዚህ ደግሞ ተጨባጭ መረጃ ነው። ስለዚህ ጌታ ኢየሱስ ክርስቶስን ተቀብለህ መንግሥተ ሰማያት ወራሽ መሆኑን እንድታረጋግጥ ከዚህ ከሲኦልና መሰል ፍርሃትም ለአንዴና ለመጨረሻ ጊዜ እንድትገላገል ወደ ጌታ ወደ ኢየሱስ ክርስቶስና ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበል ማለት እንፈልጋለን። እናመሰግናለን።